ሰላም ጤና ይስጥልን ዳንኤል ብርሃኑ ነኝ። ዛሬ ማሳያችሁ እንግዲህ የኳድራቲክ ፎርሙላን እንዴት አድርገን ከኳድራቲክ ኤክስፕሬሽን ማምጣት እንደምንችል ስቴፕ ባይ ስቴፕ እናያለን። ፕሩፍ ወይም ድራይቭ አድርገን ማለት ነው። ስለዚህ ኳድራቲክ ኤክስፕሬሽን ማለት ኢን ተርምስ ኦፍ ስኩዌር ሲቀመጥ ነው። that means standard formu x square plus bx እዚህ ጋር እንደምታዩት plus c equals 0 ሆኖ ይቀመጣል። ባይዞ እዚህ ጋር a different from 0 መሆን አለበት ምክንያቱም a different from 0 ካልሆነ linear equation ሊሆን ስለሚችል ማለት ነው። ስለዚህ ቀጣዩ ስቴፕ እንግዲህ ምን ማድረግ እንዳለብን ወደ ሁለተኛው እንሄዳለን። x square plus bx plus c equals 0 የሚለውን እንደገና x square plus bx ሲን ወደዛ ከ0 ላይ ማይነስ አድርገን ወስደን ማይነስ c አድርገን እናስቀምጠዋለን። እንግዲህ ወደ ቀኝ በኩል በማሳለፍ ማለት ነው። then after this ምን ማድረግ አለብን ብለን ስናስብ both sides በa እናካፍለዋለን። x square plus bx equals minus c የሚለውን both sides divided by እዚህ ጋር እንደምታዩት እንግዲህ በa እናካፍለዋለን። that means x square over a plus bx over a equals minus c over a ብለን divide እናደርገዋለን። then እዚህ ጋር እንደምታዩት እንግዲህ a በa ካንስል ይሆናል። የሚቀረውን በቀጣዩ እናየዋለን ማለት ነው። እዚህ ጋር የሚቀረን x square plus bx over a equals minus c over a የሚለው ይቀረናል ማለት ነው። ከዚህ በኋላ ምን ማድረግ አለብን የሚለውን ስናይ እንግዲህ የኮምፕሌት ስኩዌር ሜተድ እንጠቀማለን። እንግዲህ ኮምፕሌት ስኩዌር ሜተድ ማለት እዚህ ጋር እንደምታዩት ባይዘ በነገራችን ላይ ሳልገልጽላችሁ ያለፍኩት ነገር a b and c known ናቸው። x unknown ነው። so a and b coefficient ናቸው የx so c ደግሞ constant number ነው። so ወደ ኋላ ስንመለስ እንግዲህ ማለት ነው so እዚህ ጋር ያለ ነው እንግዲህ x square plus bx over a equals minus c over a ነው። ይሄንን በኮምፕሌክስ ስኩዌር ሜተድ ስንገልጸው b over a የሚለውን ለሁለት አካፍለን ስኩዌር እናደርገዋለን። እንግዲህ ወደ ቀጣዩ ስቴፕ ስንሄድ x square plus bx over a both sides እንግዲህ b over a የሚለውን ስኩዌር አድርገን both sides እንደምረዋለን። x square plus bx over a plus b over a divided by 2 the whole square የሚለውን both sides እንደምታዩት እንግዲህ እዚህ ጋርና እዚህ ጋር አዳርገናል ማለት ነው። ይችኛዋን በመውሰድ b over a የሚለውን ኮምፕሌክስ ስኩዌር ሜተድ እንግዲህ ኮምፕሌክስ ስኩዌር ይባላል። divided by 2 አድርገን the whole square ነው የምናደርገውና both sides ደምረነዋል። so both sides እንደምረው ሪዛልቱን እዚህ ጋር እናገኘዋለን። x square plus bx over a plus b square over 4a squared equals b square over 4a squared ይሄኛውን እዚህ ጋር አምጥቻለሁ minus c over a የሚለውን እናገኛለን ማለት ነው። so እዚህ ጋር ሲመጣ እንግዲህ እንዴት አድርገን በፐርፌክት ስኩዌር ፎርሙላ እናስቀምጠው የሚለውን ስናይ እንግዲህ እዚህ ጋር ለምሳሌ a plus b the whole square የሚል ካለን ይሄ ሲገለጽ እንግዲህ እዚህ ጋር እንደምታዩት ማለት ነው a plus b the whole square የሚለውን ስናስቀምጥ a square plus 2ab plus b square ይሆናል ማለት ነው። so እዛ ጋር እንደምታዩት ከላይ እንግዲህ ወደ ታች መጥቻ አሳያችኋለሁ። ይሄኛውን በዚህ ሜተድ ለማስቀመጥ እዚህ ጋር እንደምታዩት x square plus bx over a plus b square over 4a square የሚለውን እንግዲህ በዛ ፎርም ለማስቀመጥ እንዴት እናደርጋለን? ከx square ላይ x እንወስዳለን ከb square over 4a squared ጋር b over 2a እንወስዳለን ምክንያቱም ሁሉንም ስኩዌር ስናደርገው ሪዛልቱ ይሄኛው ሪዛልት ይሄኛው ይመጣል ማለት ነው based on this then x plus over 2a the whole square equals እዚህ ጋር ኮመን
ዲኖሚኔተር እንወስዳለን 4a ስኩዌርድ የሚለውን ማለት ነው። 4a ስኩዌርድን ወስደን ለ4a ስኩዌርድ ስናከፍለው b ስኩዌርድ ጊዜ ይመጣል። b ስኩዌርድ እንደገና 4a ስኩዌርድ ለዚህ ለa 4a ጊዜ 4a ታይምስ c 4ac ይመጣል እዚህ ጋር እንደምታዩት። ሶ ዛጋ የሚመጣው ሪዛልት x plus b over 2a the whole square equals b square minus 4ac over 4a squared መጣላችሁ ማለት ነው። ዜን ቀጣዩ ስቴፕ እንግዲህ ወደ ስኩዌር ሩት ነው የምናስገባው። እንደምታውቁት እንግዲህ ማንኛውም ከስኩዌር ሩት ሲወጣ ፕላስ ኦር ማይነስ ነው የሚሆን። ዜን x plus b over 2a equals plus or minus b square minus 4ac divided by 4a squared የሚለውን ስኩዌር ሩት ውስጥ እናስገባዋለን። ይህንን እንግዲህ ሲምፕሊፋይ ስናደርገው ምን እናገኛለን? x equals x እዚህ ጋር አስቀርቼ እዚህኛውን minus b over 2a plus or minus የሚለው ጨምረን the square root b square minus 4ac divided by 2a ማለት ነው። 2a እንዴት መጣ የምትሉት ሲምፕሊፋይ ሲደረግ ይሄ the whole square the square root of b square minus 4ac divided by the square root of 4a squared ይሆናል ማለት ነው። because it is a simplify division method ነው በስኩዌር ሜተድ። then ሪዛልቱ ምን ይመጣል? therefore at the end 2a over 2a እዚህ ጋር ተመሳሳይ ስለሆነ therefore finally የምናመጣው x is equal to minus b plus or minus the square root of b square minus 4ac divided by 2a ይመጣል ማለት ነው። ይሄኛው እንግዲህ እንደምታዩት የኳድራቲክ ኢኩዌሽን ፎርሙላ ነው የመጣ። እንግዲህ ከላይ እንደምታዩት ከኳድራቲክ ኤክስፕሬሽኑ ስታንዳርድ ፎርም ኤክስፕሬሽን የመጣ ነው። እንግዲህ በቀጣይ የተለያዩ ማቴማቲካል ኢኩዌሽኖችንም ሆነ ፕሩፎችን እናያለን። ዛሬ ላይ ያው እንግዲህ ቀረጻውም ዛት ማች አይደለም። ኤኒዌይ ይሄን ይመስላል። ጥያቄ ካላችሁ ከታች ኮሜንት መስጠት ትችላላችሁ። በቻልኩት አቅም እንግዲህ እያብራራሁ እያንዳንዱን ነገር ኤሌመንታሪዎችን ሃይስኩሎችን እንዲሁም በዩኒቨርሲቲ ደረጃ ያሉትን አንዳንድ ተማሪዎችን መርዳት ስለምፈልግ ይሄን ይመስላል። እንግዲህ ከኳድራቲክ ኤክስፕሬሽን ሙሉ የመጣ የኳድራቲክ ፎርሙላ ኦቨርኦል ሲምፕል በሆነችና አጭር በሆነች መንገድ እንደዚህ አድርጌ አቅርቤያታለሁ። ስላዳመጣችሁኝ አመሰግናለሁ። Thank you very much. ዳንኤል ብርሃኑ ነኝ። አመሰግናለሁ።